እነኚህ በቨርቲብራል ስፓይኖች አጥቶ ሲገምታቸው ቨርቲብራል ስፓይኖች ናቸው እነሱ ቀጥታ ያወራሉ ስትሬት ላይን ኮን ኤክስሬው ጥሩ ሚድ ላይን ሮቴሽን አለው ማለት ነው ሌላ ሚድ ላይን ሮቴሽኑ ሚድ ላይን ነው ለማለት የሚያስፈልገን ነገር ነው ይሄ ክላቪክል ሚዲያል ኢንዱ ሁለቱም ክላቪክል ሚዲያል ኢንዱ ከስፓይኖች ያላቸው ረገጥ ሁለቱም ተባዛ ያርቀት ላይ ከተገኙ ሮቴሽኑ ዝግዝግ ጥሩ ነው ማለት ይችላል ስለዚህ እዚህ ጋር ሚዲያል ኢንዶቹን እና ክላቪክሎቹን አይተን ከ ስፓይኑ ያለው ረቀት በማየት የሮቴሽኑ ጥሩ ነው ማለት ይቻላል ለምሳሌ ይሄን ጀስት ኤክስሬ ብታዩት ስፓይኖቹ እንደምታዩት እየዞረ ነው ክላቪክሎቹ አንደኛው ወደዚህ ቅርብ አንደኛው ደግሞ ከዚህ ይሄ ጥሩ ፊልም አይደለም ስለዚህ ሮቴሽኑ ተበላሽቷል ማለት ነው ሮቴሽኑ ማየት ያስፈልጋል ከራይፕ ውስጥ አር ኢዝ ሮቴሽን ሌላው አይ ኢንስፓይሬሽን ነው ስለዚህ ሰው ኢንስፓየር ሲያደርግ just with an expanse lemmer ብዙ ነገሮችን ለማድረግ ጥሩ chest x-ray ሰው በደንብ ኢንስፓየር አድርጎ ወደ ውስጥ አየርን ሰው የተነሳው chest x-ray ነው ማለት ነው። chest x-ray ጥሩ ኢንስፓይራተሪ ኤፈርት አለው ለማለት ምን ቆጥራቸው ሪቦች አንቴሪየር ሪቦችን ቆጥራን ከ6 በላይ ፖስቴሪየር ሪቦችን ከ9 በላይ ካገኘን ጥሩ ኢንስፓይራተሪ ኤፈርት አለው ማለት ነው። ብዙ ላንጉን ፊልድ ማየት ይችላል ማለት ነው። አይን ስታዩት ብዙ ቁጥሩ ያን 2 3 ከ7 ይበልጣል ከ6 ይበልጣል ስለዚህ ጥሩ ኢንስፓይራተሪ ኤፈርት አለው ማለት ነው። ይላኛው ፒክቸሩ ነው ፒክቸሩ እንዴት ነው የተነሳው ይሄ ሰው ይሄ ኤፒ ነው ፒኤ ነው ወይ ካንቲየር ፖስቲየር ሊተነሳው ፖስቲየር አንቲየር ሊተነሳው የሚለው ማየት ያስፈልጋል። ይሄ ነገር ፒኤ ነው ወይስ ላተራል ነው ማየት ኤክስሬን የሚለው የፒክቸሩን ደግሞ አይነት ማየት ያስፈልጋል ማለት ነው። ይላኛው ኤክስፖዠር ነው ኤክስፖዠሩ ማለት ምን ያህል ጨረር ገብቶበታል ምን ያህል በጣም ብዙ ጨረር ከተጠቀምልን እንትኑ ብለሪ ያደርጋል ማለት እንትኑ አሳያቸዋለሁ በኋላ በኤግዛምፕል ብዙ ዲቴይሎችን አናይም። ብዙ ጊዜ እንትኑ ኤክስፖዠሩ ወይም መብዛትም የለበትም ማለስም የለበትም። ጥሩ ኤክስፖዠር ያለው ቼስት ኤክስሬ የምናየው ብዙ ጊዜ ከካርዲያክ ሻዶው ጀርባ ቨርተብራል ቦዲዎችን የሚያሳየን ከሆነ ጥሩ ኤክስፖዠር አለው ማለት ነው። ይሄኛው እንደምታዩት ከካርዲያክ ኤር ሻዶው ጀርባ ከካርዲያክ ሻዶው ጀርባ እነኚህ ቨርተብራል ቦዲዎች 1 2 3 አራት በደንብ ይታያሉ ይቆጠራል። ስለዚህ ይሄ ጥሩ ኤክስፖዠር ያለው ቼስት ኤክስሬ ነው ማለት። ኢንኮንትራስት የነ ቼስት ኤክስሬ ብታዩት ከካርዲያክ ሻዶ ጀርባ ምንም ነገር የሚታይ ነገር የለም። ቱ ቢ ሆነስት ካርዲያክ ሻዶን ብቻ ሳይሆን የምንፈልገው አጠቃላይ ፊልዱንም ስታዩት ብዙ ዲቴይሎችን ማየት የሚያስችላል። በጣም ኤክስፖዠሩ የበዛበት ፑር ኤክስሬ ነው ማለት ነው። ስለዚህ ይሄ ፑር ኤክስፖዠር ያለው ኤክስሬ ስለዚህ እንዳልኳችሁ የቼስት ኤክስሬን ኳሊቲ ለማለት ራይፕ ሮቴሽኑን ማየት አለብን። ሌፍት ከስፓይኖቹ ቀጥታ ወይም ደግሞ ሚዲያል ኢንዶቹ የክላቪክሎቹ ከስፓይኖቹ ያላቸው ርቀት በማየት እንትን ነው ወይ ጥሩ ሮቴሽን አለው ወደዚህ ሺፍት አላደረገም ሺፍት አላደረገም ቢሆን ሮቴሽኑን በማየት ነው። ሌላኛው የዲስፓራተሪ ፈርቱ ከአንቴየር ሪቦቹ 6 እና ከ6 በላይ ፖስቴሪየር ሪቦቹ 9 እና ከ9 በላይ ካላቸው ፒክቸሩ ኤፒ ነው ፒኤ ነው ኤክስፖዠሩ ጥሩ ነው መጥፎ ነው የሚለውን በማየት አጠቃላይ ምን አይነት ጥሩ ቼስት ኤክስሬ መሆን አለመሆኑን አሰስ እናደርጋለን ማለት ነው። ይህን ከጨረስን በኋላ ወደ ፔሽንቱ ዳለ ፔሽንቱ ላይ ያሉትን ፋይንዲንጎች ለማየት እንጠቀምባቸው አክሮኒሞች ኤቢሲዲኢ ይባላሉ። ኤ ኤርዌይ ነው። ኤርዌዮቹ እንዴት ናቸው ትራኪያው እንዴት ነው ብሮንኪዮሶቹ እንዴት ናቸው የሚለውን ቼክ እናደርጋለን። ቢ ብሬዚንጉ እንዴት ነው ማለት ለንግ ፊልዱ ላይ የሚታዩ ነገሮች አሉ ወይ ምን ፋይንዲንግ ሌዥን አለ ወይ ራዲዮ ኦፓሲቲ አለ ወይ የሚለውን ብሬዚንግ ላይ ነው የምናየው። ሲ ካርዲያክ ነው። ብዙ ጊዜ ቼስት ኤክስሬ ቼስት ስለሆነ ለንግን ብቻ እናስባለን። አንዳንድ ጊዜ ካርዲያክ ፋይንዲንጎችን ቼስት ኤክስሬ ማግኘት ይቻላል። ስለዚህ ሲ ካርዲያክ ላይ ያሉ ነገሮች ካሉ። ዲ ዲያፍራሙ እንዴት ነው ራይት እና ሌፍቱ እንዴት ነው የሚለውን ያለን። ኤክስትራ ነው ኤክስትራ ነገሮች ምን አሉ የሚለውን እናያለን። በዲቴል አሳያቸው ኤርዌይ እንዳልኳቸው ኤርዌዮችን ነው የምናየው። ስለዚህ ይሄ አሁን እዚህ ጋር የምታዩት ትራኪያ ነው። ትራኪያ እንዳልኳቸው ኤርፊልድ ስለሆነ ምንድነው የሚሆነው ዳርክ ነው የሚሆነው። እዚህ ጋር አሁን ቦኖቹን ከጀርባ ብታያቸው የስፓይኖቹን ብታያቸው ሶሊድ ስለሆኑ ነጭ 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 ሆነ ብታዩት፣ ትራኪያ ግን ኤርፊልድ ስለሆነ እንደምታዩት የስሙዝ ጥቁሩ ነገር ኤርፊልድ የሆነ ትራኪያ ነው ማለት ነው። ስለዚህ ትራኪያ ይመጣል ሁለት ብሮንክስ ሆኖ ባይፈርኬት ያደርጋል ማለት ነው እዚህ ጋር። ስለዚህ ትራኪያ ሚድ ላይን ነው ወይ ፓቶሎጂ አንድ ፓቶሎጂዎች ለንግ ፊልዶችን እንትን የሚያደርጉ ኢንቮልቭ የሚያደርጉ ከሆነ ትራኪያን ወደ አንድ ሳይድ ወይ ጎትቶታል ወይ ይገፉታል። ለምሳሌ በዚህ ሳይድ ብዙ አየር ቢኖር ኒሞቶራክስ ይባላል። አየር ቢኖር ብዙ አየር ለንግ እንትን ውስጥ ቢኖር ቸስት ውስጥ ቢኖር ትራኪያውን ወደዛ ይገፋል። ገጽ አየሩ ፕሬዠር እንትን ስለሚያደርግበት ነው። ስለዚህ ትራኪያ ወደዚህ ዴቬት ያደርጋል። ይሄ ጥሩ ሚድ ላይን ትራኪያ ነው። ከስፓይኖቹ ጋር እኩል የሚሄድ ቀጥ ያለ ትራኪያ ነው። አንድ ጊዜ እንዳልኳቸው ኤር ሲኖር ወደዚህ ይገፋል አጌንስት ለፓቶሎጂ ማለት ነው። ወይ ደግሞ ይሄ ቸስታውን ኮላፕስ ቢያደርግና አተለክተስስ ቢኖረን
ትራኪያውን ወደዚህ ጎትቷል ቶርስ ፓቶሎጂ ማለት ነው። ይሄ ትራኪያል ዲቪዥኑ ማየት አለብን ማለት ነው። ትራኪያው ካስፓይኖቹ ጋር ቀጥታ ቡን የሚወርድ ከሆነ ምን ላይን ትራኪያ አለው ብለን ሪፖርት እናደርጋለን ማለት ነው። ሌሎቹ ብሮንከሶቹ ራይት እና ሌፍትቱን ማየት ያስፈልጋል። ያው እንደምናውቀው ራይት ብሮንከስ ኢዝ ሞር ስትሬት ኤንድ ወደታች ሞር ዋይደር ነው። ስለዚህ አንድ ሰው የሆነ ፎሬን ቦዲ ቢወጥ ቀጥታ ሜዳ ወደ ነው ወደ ራይት ሳይድ ነው። ስለዚህ ይህንን ራይት ብሮንከሱ ማየት ነው። ሌፍት ብሮንከሱ ማለት ነው። ሌላ ጥሩ ነገር ሃይላር ኤሪያዎችን ብሮንከሱ እንትን የሚያደርግበት ባይፈርክት የሚያደርግበት ቦታ ላይ ማለት ትራኪያው ባይፈርክት የሚያደርግበት ቦታ ላይ ካሪናው ላይ ምን አይነት እንትኖች ሃይላር ኤሪያዎች ላይ ምን አይነት ፋይንዲንግ አሉ የሚሉትን ማየት ያስፈልጋል። ስለዚህ ኤ ኤርዌይ ይህንን ቼክ እናደርጋለን ማለት ነው። ይሄ ለምሳሌ ቅድም ያልኳችሁ ትራኪያል ዲቪዥን ነው እንዳልኳችሁ። አሁን ይሄ ኮላፕስ ያደረገ እንትን ነው ማለት ነው። ኒሞተራክስ ነው እንደምታዩት። ብዙ ላንግ ፊልድ አያሳይም፣ ቫስኩሌቸር የለም። ስለዚህ ይሄ ኒሞተራክስ ወደ የተገፋ ማለት ነው። ትራኪያውን አጌንስት ዘ ፓቶሎጂ ወደዚህ ገፍቶታል ማለት ነው። እዚህ መሀል ላይ መሆን የነበረበት ትራኪያ ወደ ጎን ዲቪት አድርጓል ማለት ነው። እዚህ ጋር ደግሞ የምናየው ኮላፕስ ያደረገች ላንግ ናት፣ ወደ የተወሰደችው ወደ ራሷ ሳገችው ማለት ነው። ስለዚህ ትራኪያል ዲቪዥኑን በደንብ ማየት ያስፈልጋል ማለት ነው። ሶ ኤ ኤርዌይ ነው ብያቸዋለሁ። ቢ ብሪዚንግ ነው። ያው ለንግ ብዙ ሎቦች ቢኖሩትም ቸስት ኤክስሬ ግን በዞን የሚከፍለው አፐር ዞን አለ፣ ሚድል ዞን አለ፣ ሎወር ዞን አለ ማለት ነው። ስለዚህ ሶምበዲ እዚህ ጋር የሆነ ሌዥን ቢኖረው ምን ያደርጋል? ምን ላለም ይሄ ዘ ራይት ሚድል ዞን ሌዥን ኦር ኦፓሲቲ እዚህ ጋር ቢኖረው ምን እናደርጋለን? የሌፍት አፐር ዞን ፓቶሎጂ አለ ማለት ነው። ለምሳሌ ይህን ኤግዛምፕል በሰጠችው ይሄ ሰው የምናል ኦፓሲቲ አለው ማለት ነው። ራይት አፐር ዞን ኦር ሚድል ዞን ይሄ በመሀል ስለሆነ ዞን ብየት ነው። ኤኒዌይ አፐር እንበለው አፐር ዞን ፓቶሎጂ አለው እዚህ አካባቢ ይሁን። ራይት ሚድል ዞን ላለን አፒካል ኤሪያዎች ግን በዛው እንትን ማለት እንችላለን ማለት። ስለዚህ ሪፖርቲንጉ በዞን ይሆናል ማለት ነው። ቸስት ኤክስሬ ስለዚህ የትኛው ዞን ላይ እንትን አለው ኦፓሲቲ አለው ሌዥን አለው ኮንሶሊዴሽን አለው የሚለውን በዛ ሪፖርት እናደርጋለን ማለት ነው። ስለዚህ ይሄ የብሬዚንግ ነው። ሌላው ካርዲያክ ነው። ሲ ካርዲያክ ያው እንግዲህ ካርዲያክ ሻዶን እናያለን። ካርዲያክ ላይ ዋናው ማየት ያለብን ቦርደሮቹ የሌፍት ቦርደሩ በሌፍት ቬንትሪክል ነው፣ በራይት ሳይድ ደግሞ ራይት ኤትሪየም ነው የሚሰራው። ካርዲያክ ቦርደሮቹ እዚህ ጋር አኦርቲክ ኤሪያ አኦርቲክ ነክል ይታያል። ብዙ ጊዜ ካርዲያክ ላይ ብዙ ጊዜ ማየት ያለብን የካርዲያክ ሳይዙ ከአጠቃላይ ከቸስት ሳይዙ ግማሽ በታች መሆን አለበት። አሁን ለምሳሌ የዚህኛው ካርዲያክ ሳይዝ እስከዚችኛው እስከዚችኛው ሜጀር አድርገን ለምሳሌ ልጽ 4 ሴንቲሜትር ሆነ እንበል ማለት ነው። ቸስት አጠቃላይ ቸስት እንትኑ ካቪቲው ደግሞ ሳይዙን ከዚህ እስከዚህ እንለካለን 10 ሆነን ማለት ነው። የአስር ግማሽ ስንት ይሆናል? 5። ስለዚህ ይሄ ሳይዙ ስንት ነው? 4 ነው። 4 ከ5 ስለሚያንስ ይሄ ኖርማል ካርዲያክ ሻዶ ነው ማለት ነው። አንዳንድ ጊዜ ካርዲያክ እንትኑ ካርዲዮ ሜጋሊ ሲኖር በደንብ ሲለጠጥ ችኛው ያል ቅድም ሜጀር ያደረግናት የለንግ እንትን የሀርት ሳይዞ በጣም ትልቅ ትሆናለች። ከዚህኛው ከቶታል ቸስት ሳይዙ ከግማሽ በላይ ይሆናል። ያኔ ካርዲዮ ሜጋል ያለ ይባል። ስለዚህ ያንን ሜጀርመንቱን መስራት ያስፈልጋል ማለት ነው። እዚህ ሲ ካርዲያክ ነው። ዲ ዲያፍራም ነው። ዲያፍራም ላይ ማየት ያለብን ራይት እና ሌፍቱ ዲያፍራም ነው ያለን። ዶም ሼፕድ ነው። ራይት ዲያፍራም ትንሽ ከሌፍት ዲያፍራም ከፍ ይላል። ከዚህ ጋር ሊቨር ስላለ ሊቨር ይገፋል። ከሌፍት ዲያፍራም በታች ደግሞ የጋስትሪክ ኤር በሻዶውን ማየት እንችላለን። ለዋናው ነገር ጥሩ ዲያፍራም ላይ ማየት ያለብን ኮስቶፍሬኒክ አንግሎች የሚባሉ አሉ። እዚች ሰር ያለችው አንግል እቺ አንግል ኮስቶፍሬኒክ አንግል ትባላለች። እቺ ኮስቶፍሬኒክ አንግል አኪዩት መሆን አለባት። እችኛው አንግል አኪዩት መሆን አለባት ማለት ነው። ይሄ ማለት እንዳለ ለንጉ መጥቶ ውስጥ ፊል አድርጓል ማለት ነው። አይ ይሄ ይደርሳል ማለት ነው። የሆነ ፍሉድ ጀስት ውስጥ ቢኖር ፕሊውራል ኢፊዥን ወይ ሞተር ማነው ሄሞቶራክስ ምናምን ቢኖር ሄዶ ፍሉዱ በግራቪቲ ምክንያት እዚህ ጋር ነው እንትን የሚያደርገው የሚጠራቀመው። ስለዚህ እችኛው እንትኗን ሙልት ሲያደርጋት እችኛውን ኮስቶፍሬኒክ አንግሏን ኦብሊትሬት ያደርጋታል ወይም ብለንት ያደርጋታል። ያንን ፋይንዲንግ ማየት አለብን። ስለዚህ ኤኒዌይ ኮስቶፍሬኒክ አንግሎችን ባይላተራል ቼክ ማድረግ ያስፈልጋል። ዲ ላይ ማለት ነው። እስከ ዲ ደረስም ኢ ማለት ኤክስትራ ነው። ከዛ ፊት ዲያፍራም ላይ ማየት ያለብን ዲያፍራም ዶም ሼፕድ ነው። ኢፍ ዘ ቸስት ኢዝ ሃይፐር ኢንፍሌትድ ዲያፍራሙ ስትሬት ይሆናል። ልጅኛው አፒካል ኤሪያዋ ደግሞ አንግሏ ትንሽ ዋይድ እየሆነ ይመጣል። ያው እንደምታዩት ዶም ሼፕ የነበረው ዲያፍራም ሞር ፍላትድ ፍላት ሆኗል። ይሄ ማ ሃይፐር ኢንፍሌሽን ሲኦፒዲ ወር አዝማ ያለው ሰው ኒ ቲንግ ዳት ኮስ ቸስት ሃይፐር ኢንፍሌሽን ቢኮዝ ሰኛ ደግሞ ብለንት የሆነ አፔክስ ይኖራል ማለት ነው። ይህ ሃይፐር ኢንፍሌትድ ዲያፍራም የሚለውን በዚህ እናያለን ማለት ነው። ሌላ ዲ ድረስ ደርሰናል። ኢ ኤክስትራ ነገሮች
ቦኖች፣ ኢንስትሩመንቶች፣ ሶፍት ቲሹ እና ምናምን። ስለዚህ ሁሉንም ነገር ከውጭ ያሉትን ነገሮች ቼክ እናደርጋለን። ማን ይሆን ጀስቱ ጥሩ ነው ካርዲያክ ሻዶው ትንሽ ካርዲዮሜካል ያለ ይመስላል፣ ግን ሌላ ጥሩ ፋይንዲንግ ምንድን ነው? ችኛውን ክላቪክል ሌፍት ክላቪክሏ ፍራክቸር አድርጋለች። የምታያት ሌፍት ክላቪክል ኢዝ ብሮክን። ስለዚህ ይችኛው ሌፍት ክላቪክላር ፍራክቸር መኖሩ ያሳያል ማለት ነው። ይሄኛውም ጀስት ኤክስሬ እንደምናየው ኢትስ ፑር ኤክስፖዠር፣ ብዙም ደስ የሚል ኤክስፖዠር አይደለም። ግን ፋይንዲንግ ምን አለ እዚህ ጋር? ሪቦች ተሰብሯል። አንድ ሁለት ሶስት ወደ አራት ሪቦች ተሰብሯል። ፍሊያል ቸስት ይባላል። ኤኒዌይ እነኚህ ቦኖቹን ቼክስ ማድረግ ያስፈልጋል። ኤክስትራ ነገሮችን ማየት ያስፈልጋል። ሌላኛው ችኛም ታያት ቸስት ኤክስሬ እዚህ ጋር ያለው ኢንስትሩመንት ካርዲያክ ፔስ ሜከር። አንዳንድ ሰዎች ከእንደ ፔስ ሜከራቸው ጀስት ኤክስሬ ስለሚነቱት ፔስ ሜከሩን ብናይ እንዳለ ነገር ኤክስሬ ውስጥ ፔስ ሜከር ሊታይ ይችላል። እዚህ ጋር የምታየው ጀስት ኤክስሬ ላይ እነኚህ ሁለት ዶቶች ለንጉል ያሉ እንትኖች ሳይሆኑ ኢሲጂ ሌዶች አላጥፎበት ኢሲጂ ሌድ ከና ኢሲጂ ሌዶ የተነሳ ጀስት ኤክስሬ ስለሆነ እነኚህ ኤክስትራ ነገሮች ናቸው። እነኚህን አይደንቲፋይ ማድረግ ይቻላል ማለት ነው። እና በአጠቃላይ እስከ ኢ ድረስ መጣ ማለት ነው። ኤቢሲዲኢ ማለት ነው። እነኚህን ቼክ አድርገን ሪፖርት እናደርጋለን ማለት ነው። እስኪ ይህን ካደረግን ሌላ ምሳሌዎች ልስጣችሁ። በክሊኒካል ፕራክቲስ ሚስ ማድረግ የለብን ቸስት ኤክስሬን ስናይ እነኚህ ነገሮች ሚስ አለማድረግ ጥሩ ነው። አሁን ቸስት ኤክስሬን ስናይ የምናያለን ዲያፍራሙን ይወት ይሄኛው ራይት ሳይድ ኦፍ ዲያፍራም ኢዝ ኖርማል ኢን ዶው ሼፕ ኮስቶፍሬኒክ አንግሏ አኪዩት ማታርለች። ሌፍት ሳይድ ግን ማነው ለራይት ሳይድ ግን ምንም የለውም። ኮስቶፍሬኒክ አንግሉ አይታይም። ኦልሞስት ኦብሌትሬ ተደርጓል ላይ ድረስ መጥቷል ማለት ነው። ስለዚህ ይሄ ሁሉ ፍሉድ ነው ማለት ነው። ያዝ ራይት ሳይድ ፒውራሊ ፊዥን ኦር ኤኒቲንግ ብቻ ኮስቶፍራኒክ አንግሎ ኦብሌትሬት አድርጓል ከቢሄሞተራክስ ወር ፕሊውራሊ ፊዥን ኒወይ እችኛዋ ኮስቶፍራኒክ አንግሎ በራይት ሳይድ ኦብሌትሬት አድርጋለች ማለት። ስለዚህ ያዝ ራይት ሳይድ ኮስቶፍራኒክ አንግሎ ኦብሌትሬሽን ሰከንደሪ ቱ ፕሮባብሊ ሊሆን ይችላል ፕሊውራሊ ፊዥን ሊሆን ይችላል ማለት ነው። ሌላ በኛ ሴታፕ እንደውም አስፈላጊ አሁን ለምሳሌ ይሄ ሰውዬ ሃይላር አክቹዋሊ ይሄ ቺሴትዮ ናት። እንደምታዩት እዚህ ጋር ሁለት ብረስት ሻዶ አለው። ብረስት ሻዶ ይታያል እዚህ ጋር ሁለት ብረስት ሻዶ። እዚህ ጋር ያለው ፋይንዲንግ ምንድን ነው? ሃይላር ኤሪያዎችን ብታያቸው ሁለቱም ሃይላር ኤሪያዎች ላይ ባይላተራል ሆነ ኢንፋርነተስ አለው ማለት ነው። ባይላተራል ኢንፋርነተስ ሆነ ሃይላር ኤሪያስ ፕሮባብሊ ቲበርክሎሶስ አርጎይዶስ ማ ዲፍረንሻል መጥራት ይቻላል። ኤኒዌይ ግን ባይላተራል የሆኑ ሊምፋድናይትሶች እንዳሉት ሃይላር ሊምፋድናይትስ እንዳለው ይህን ማየት ያስፈልጋል። ሃይላር ሬሌዎችን ቼክ ለማድረግ ጥሩ ነው ማለት ነው። ሌላ ኤክስትራ ሌላ ኤግዛምፕል የምሰጣቸው ይሄኛውን ጀስት ኤክስሬ ብታዩት የካርዲያክ ሳይዞን ዩቴኛውን ደግሞ ካርዲያክ ሳይዞ ቅድም እንዳልኳቸው ሲለካ ከዚች ጫፍ እስከዚህ ጫፍ ያለው ዲስታንስ ከአጠቃላይ ዲስታንሱ ከግማሽ በላይ መሆን አለበት። እና ይሄ ምታዩት ከዚህኛው በጣም ትልቅ ነው የሚሆነው። አሁን ይህንን ብለካሞስ ፖሊ 7 ሴንቲሜትር ራብ ሊሆን ይችላል። ከዚህ እስከዚህ እንዳለው 10 ቢሆን የአስር ግማሽ አምስት ነው። ይሄኛው 7 ነው ብናየው ስናየው ራሱ ያስታውቃል። ይሄ ሞስት ኦፍ ዘ ቸስት እንትን የያዘ እንደሆነ ከግማሽ በላይ እንደሆነ መሳይ ነው ማለት ነው። ይሄ ካርዲዮሜጋሊ ያለው ፋይንዲንግ ነው ማለት ነው። ይህንን ማየት ያስፈልጋል፣ መለካት ያስፈልጋል ማለት ነው። አንድ የመጨረሻ አንድ ኤክስትራ ነገር ይሄ ፔዲያትሪክ ቸስት ኤክስሬ ነው። ይህ የምታዩት ቡት ሼፕድ ሀርት ይባላል። በህፃናት ላይ ኮንጀኒታል ዲፌክት ውስጥ አንዱ ቴትራሎጂ ኦፍ ፋሎት የሚባላለ ቴትራሎጂ ኦፍ ፋሎት ቸስት ፋይንዲንግ ምድራ ቡት ሼፕድ ሀርት ያሳያል። ይቺ ቡት ሼፕድ ሀርት የቴትራሎጂ ኦፍ ፋሎት ቸስት ኤክስሬ ናት ማለት ነው። ስለዚህ ስለ ቸስት ኤክስሬ ያደረኩትን ሪቪው በዚህ አጠናቅቃለሁ። በጣም አመሰግናለሁ ለአፍራዳችሁ ኢትዮጵያ።